የመጣሁት እንግዲህ ይሄ መጀመሪያ ከአስመራ ከአዲስ አበባ አስመራ የመጀመሪያ ፍላይት ነው እና በዚህ ታሪካዊ ቀን አጋጣሚው የተገኘው የቢዝነስ ዴሊጌትስ የመጡ አሉ። በኤርትራ ያለ የኢንቨስትመንት አማራጮችን እድሎችን ለማየት ከተዘጋጀው ግሩፕ ጋር ነው የመጣሁት እና አንድም እንግዲህ ስንነሳ የነበርንበት አካሄድ ከኢንቨስትመንት ጋር የተያያዘ ምን የኢንቨስትመንት አማራጮች እዚህ አሉ። ስለዚህ አገራችን ስለሆነ እዚህም ኢንቨስት ማድረግ የምንችላቸው፣ ምክንያቱም ኢትዮጵያ ላይ በተለያዩ ሁኔታዎች ላይ በኢንቨስትመንት እየሰራ እንገኛለን። ስለዚህ በዛ ረገድ ነው መጀመሪያ የመጣ ነው። ግን ዋናውና ዋናው ከወንድሞቼ ከእህቶቼ ከአጎቶቼ ከአክስቶቼ በቃ ከራሴ ሕዝብ ጋር ለመገናኘት ይህንን ታሪካዊ አጋጣሚ በቃ እንዲያልፈኝም ስላልፈለግኩኝ በጣም በርካታ ስራዎች ቢኖሩኝ እንኳን የቀረው ይቅር ብዬ ነው የመጣሁትና አሁን ስመጣ እኮ አልተረጋጋውም። በቃ ውጭ የነበረው ነገር እኔ እንጃ በቃላት መግለጽ የሚቻል አይደለም እና በጣም ደስ ብሎኛል። በጣም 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 እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። አዎ እንግዲህ አሁን አርትና ቢዝነሱ መሰረታዊ ጉዳይ ቢሆንም ሁለቱ ህዝቦች እኔ ለምሳሌ ጓደኞቼ አሉ፣ በቅርብ ያሉ አብረውኝ ያሉ በጣም የቅርብ ጓደኞቼ ሁለቱም ሚስቶቻቸው ኤርትራውያኖች ናቸው እና ሁለቱ ቤተሰቦች ተለያይተው ያለውን ችግር የእነሱን ያህል ሆኜ አውቀዋለሁኝ። የነበረው ነገር ልንለያይ የማንችል ህዝቦች ተለያይተን በማይሆን አስተሳሰብ ውስጥ በማይሆን የፖለቲካ አስተሳሰብ ውስጥ ተለያይተን የነበርን እና በዛ ውስጥ የተጎዱ በጣም በርካታ ሰዎች አሉ። እነሱን ደግሞ በቅርብ የሆኛ ሁሉ አውቃለሁኝ እና ይህ ሰላም መምጣት ማለት በእንትን ብቻ የሚታይ አይደለም። ከኢንተርቴንመንት ከሙዚቃው ባለፈ ይሄ ሰውኛ ነገር አለው፣ ሰዋዊ ነገር አለው። ማለት አብረውን የመጡ ሰዎች አሉ፣ አባቴን ፈልጉልኝ ብለው ጽሁፍ። ይሄ በጣም ልብ የሚሰብር ነገር ነው እና ይሄ ነገር ተሰብሮ ሰላማችን ሰፍኖ እርቅ መጥቶ የምንዋደድ የምንፋቀር ህዝቦች አንድ ላይ የምንኖርበት ጊዜ መምጣቱ ከምንም በላይ ትልቁን ቦታ ይይዛል። ፍቅር ካለ፣ ሰላም ካለ፣ አንድነት ካለ፣ መደመር ካለ፣ አንድ ላይ ከሆንን አርቱም በጣም ያድጋል። ምክንያቱም እኔ ለምሳሌ የፀሐይቱ ባራኪን ዘፈን ዘፍኛለሁ። መጀመሪያ ፍቅሬን ታውቀዋለህ ብዬ አስባለሁ። በመላው ዓለም እዞራለሁ በሙዚቃ ስራዬ ላይ። ከኦልሞስት ግማሽ ወይም ከዛ በላይ የሚሆኑ ኤርትራውያንስ ናቸው የሚመጡት። አውቃቸዋለሁ፣ ብዙዎቹ ጓደኞቼ ናቸው። በጣም ብዙ ወዳጆች አሉኝ እና አርቱ ሁለቱ እንደዚህ የተያያዙ ነገሮች ናቸው። በተለይ ደግሞ ኤርትራውያን ለሙዚቃ ወይም ለአርት ያላቸው እንትን በጣም ከፍ ያለ ነው። ዘፈን እኮ ሲጀመር ያለው የሚያሳዩን ፍቅር የሚያሳዩት ጨዋታውም ጭፈራውም ሌላው አርቶች ሼር እያደረግን የተሻለ እድገት ሰፊ ህዝብ እንሆናለና ስለሰፋን አንድ የሆንን ሰፊ ህዝብ ስለምንሆን አርቱም ሌላውም ነገር በእርግጠኝነት አድጎ በአፍሪካ ትልቅ የምንባር ሀገር እንደምንሆን እርግጠኛ ሆኜ እነግርሃለሁ። በጣም አመሰግናለሁ። አዎ በዚህ አጋጣሚ ግን እንደው መጨረሻ ላይ እኔ ስመጣ እዚህ ጥቂት የማውቃቸው ወዳጆቼ አሉ። እነሱ እንደሚኖሩ እርግጠኛ ነበርኩኝ። ስመጣ ግን ያየሁት ነገር በጣም ይገርማል። ምናልባት የፕሬዚዳንት አቀባበል ነው እንጂ የሚሆነው እንደዚህ አይነት አቀባበል ናያቸውም አላውቅም። በጣም በእውነት የኤርትራን ህዝብ ላመሰግን ወዳለሁ። ሁሉንም በጣም ወዳቸዋለሁ፣ አከብራቸዋለሁኝ። እግዚአብሔር ይስጥልኝ። ደግሞ እናንተ እዛ ስትመጡ እንዲሁ ለመቀበል ያብቃን። አመሰግናለሁ። ኤደን ብርሃነ ባህል ኢቢኤስ ቴሌቪዥን ኣብ ኢትዮጵያ ጋዜጠኛ ኣነ ብንኢሽተይ መፀ ነይረ ጉዞችን ጎዞና ጥቡቅ ነይሩ ሰብ ኩሉ ብኣማርኛ ሰው ሁሉ በጣም በጉጉት ነበረ። ኣውሮፕላን ውስጥ እስከሚያርፍ ራሱ አልጠበቀም። ኣውሮፕላን ውስጥ ቆሞ ነበረ የተሳፈረው። በጣም ለበረራ አስተናጋጆች ራሱ በጣም አስቸጋሪ ነበር። ከዛ ደግሞ ካረፍን በኋላ ያው እንደምታየው እያለቀሰ ብዙ ሰው፣ በዛ ላይ ደግሞ ተሳፋሪው ኢትዮጵያዊም ኤርትራዊም ብዙ አመት የተነጣጠለ ብዙ አመት የማይተዋው ማለት በአካል የማይገናኝ መገናኘት ከፈለገ ወይ ኢትዮጵያ ወይ ኤርትራ አይደለም የሚገናኘው፣ ሌላ ሀገር ሄዶ የሚገናኝ። ስለዚህ ይሄ ማለት በቃ ትልቅ ምዕራፍ ስለሆነ ሰው በጣም እጅግ በጉጉት በደስታ በለቅሶ ነበረ እንግዲህ የነበረው። እኔ ራሱ ሳለቅስ ነበር አብር
ተናግሬ። በጣም ደስ ይላል። ይሄ ትልቅ ታሪካዊ አጋጣሚ ነው። በእድሜያችን ያየ ነው። በመጀመሪያ ለመላው የኢትዮጵያ ህዝብና የኤርትራ ህዝብ እንኳን ደስ አላችሁ ማለት ፈልጋለሁ። በእርግጥ እኔ ያው የኪነ ጥበብ ባለሙያ ነኝ። የኪነ ጥበብ ባለሙያው ይህንን ነገር ለረጅም ዘመን ሲመኘው ሲያስተላልፍ ኖሯል። እኔ ሁለቱን ህዝቦች ማየው እንደ ሁለት ጎረቤታሞች ሆነው ህፃናቶቹ ልጆቹ እየተዋደዱ ቤተሰብ ለቤተሰብ ትንሽ የተቀያየመ ቤተሰብ ለቤተሰብ ይጣላ አንዳንድ ጊዜ ልጆች ይዋደዱና እዛ ቤት እንዳትሄድ እዚህ ቤት እንዳትሄድ ተብሎ ይከለከላል። ግን የሚዋደዱት ህፃናቶች በአጥር ተንጠልጥለውም በምንም ያንን እዛ ቤት ያለውን ነገር ማየት ይፈልጋሉ። እንደሱ ነው የኖር ነው ህዝቡ በአጥር ተንጠልጥሎ ሲያይ ነው የኖረው። ለዚህ ነው እኔ ስገባ ምናልባት ሌላ አካባቢ ሌላ ክልል ቢሄድ ከማየው በላይ ሰው የሚያቀኝ ሰው የሚያቅፈኝ የሚያሳየኝ ፍቅር ምናልባት ሌላ ቦታ ከሚሄደው በላይ ሆነብኝ። እና ይሄ የሚያሳየው ህዝቡ በፍቅር ውስጡ ተደምቆ የኖረው ነገር ነው እና የታመቀው ነገር ነው የፈነዳው። ይህንን ያደረጉት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድንና የኤርትራውን ፕሬዚዳንት ክቡር ኢሳያስ አፈወርቂን ከልብ በኪነ ጥበብ ማዕከሉ ስም ሆኜ ማመስገን ፈልጋለሁ። ምክንያቱም ህልማችንን ነው የፈቱት። ያየነው ነገር በጣም በጣም አስደስቶናል። እውነት ለመናገር በጣም ስሜታዊ የሚያደርግ ነው። በጣም ስሜታዊ የሚያደርግ ነው። ውጠነው ነው እኔ አንድ ሶስት አራት ያስለቅሰውኛል የሰው ሁኔታ ሳይ እና በጣም ደስ ብሎኛል። ሁላችንም ጓደኞች አሉን። እኔ ከ25 ዓመት በፊት የተለየሁት የነበረው እኔ ውጭ ሀገር እኖር ነበር አትላንታ። ከዛ በኋላ ሳስፈልገው የኖርኩትን ጓደኛዬን ጎይቶም እዚህ ኤርፖርት ሳገኘው የተሰማኝ ስሜት ልነግር አልችልም። እና ያሳዝናል። ለምን አሁን ምንድን ነው ደስታ አጭር ናት። ደስታ በጣም አጭር ናት። አሁን ምንድን ነው ሁሉ እንደዚህ አይነት ፍቅርን ምንድን ነው የሚቆርጠው? እና በዓለም ላይ እንዲህ አይነት ነገር እንዳይኖር ምናልባት ለሌሎች መሪዎችም ለሌሎችም ሀገሮች ትምህርት የሚሆን ይመስለኛል። እና በጣም በጣም ደስ ብሎኛል። የኪነ ጥበብ ሙያ ውስጥ እኔ አብርሃም አፈወርቂ ጓደኛ የነበረ ዲሲ ያለው በጣም ነው ማዝ ነው። አብርሃም ይህንን ቀን ማየት የነበረበት ትልቅ ሰው አብርሃም አፈወርቂ ነበርና በጣም ነው ማዝ ነው። በዓለም ፀሐይቱ ባራኪ ነው። ፀሐይቱ ባራኪን በጣም የጥበብ ባለሙያ እኔ እንጃ ከአፍሪካ ውስጥ በጣም ሁለት ሶስት ውስጥ ኡሙ ሳንጋሬ ከማሊ የእኛን ነጥላሁን ገሰሰ እነ ማህሙድ አህመድ እዛ ውስጥ ማስቀምጣት በጣም መወዳት ናት። እና የእሷም ህይወት በቅርብ ጊዜ ነው ያለፈው። ማየት የነበረባቸው ሰዎች በቃ እሱ ስሜት ውስጤ በጣም ነው እንትን የሚያደርገው። እና ይህ ነው ግን በዚህ አጋጣሚ የባላገሩ አይድል ያው ማኔጂንግ ዳይሬክተር ነኝ። ባላገሩ አይድል እኛም ባላገሩ ቲቪ የሚል በቅርብ ጊዜ የቴሌቪዥን ስርጭት እንከፍታለን። አዲስ አበባ መስከረም አካባቢ ላይ ይጀመራል ብለን እናስባለን። አንዱ ውድድራችን ዋናው ስፔሻል ውድድራችን አስመራ ከተማ መጥቶ ነው እና ከሽንግርዋ አዘጋጆች ጋር አገናኛለሁ፣ አናግራቸዋለሁ። እሱን ሁሉ ዘረጋለሁ በመጣሁበት። እኔ የመጀመሪያ ነው ስመጣ ግን ላየ መንገድ ኦልሞስት 20 ዓመት አካባቢ ሰርቻለሁ። ልክ በቀኛ ስንጀምር ነው የቆመው ፍላይቱ። ፊሊንጉ በጣም ደስ ይላል። ውስጥ ሁሉ የሚሰማ ስሜት የሚሰማ ፈጣሪ ጥዕና ዘለዎ መንገዲ እዩ። ጉዕዞ ሰላም ርግኣትን እፎይታን ይፈጥር። ምዕራፍ ሰላም ዕብየትን ብልፅግናን ዘላቕ ምዕባለን ይሓቁፍ። ክልተኣውን ተመላላን ዝምድናን ርክባትን ድማ ድልድልን ሰንሰለትን ኣብ ምሕያል ዕዙዝ ተኽእሎ ይህልዎ። ኣብዚ መድያት እዚ ርክባት ወሳኒ እጃም ይሕዝ። መራኸቢታት ኣብ ኩሉ መድያዊ ዝምድናታት ሃገራትን ህዝብታትን ብዝፈጥሮ ሰፊሕ ዕድላት ንንግዳዊ ምትእስሳር ባህላውን ማሕበራዊ ርክባትን ቴክኖሎጂያዊ ሓበሬታን ሳይንሳዊ ምህዞን ኣብ ምክፋል ቱሪዝማዊ መገሻ ኣብ ምዕዋድ ኮታ ኣብ ኩሉ መድያት ዘቃላጥፍን